ሰላም ነሽ ማለት ነው። እግዚአብሔር ይመስገን። አባቷን ነው የምትመስለው አይደል? እንዴት ይቀራረባሉ? አለሽ ሰዎች አሁን ዩኒቨርሲቲ አካባቢ ያውቃሉ? የሰለሞን ቡጋለ ልጅ እንደሆንሽ አንዳንዶች ያውቃሉ፣ ሰዎች ያውቁ አያምኑ። በነገራችን ላይ እኔ ራሴ ሰለሞን አዲስ አበባ ዩኒቨርሲቲ የምትማር ልጅ እንዳለችው አላውቅም። ምክንያቱም ጓደኛዬ ነው ብዬ አስባለሁ። እና የእኔ ልጆች እኔ አሁን ዳይፐር ይዤ ገዝቼ እገባለሁ ወደ ቤት እና በሱ ነው በቃ የእሱም ልጆች ታዳጊዎች ነው ይመስሉ። እቺ ግን በጣም ትልቅ ነሽ። አዲስ አበባ ዩኒቨርሲቲ ሶሻል ወርክ ነው እያጠናሽ ያለሽው? አዲስ አበባ ዩኒቨርሲቲ የሶሻል ወርክ ሶስተኛ ዓመት ተማሪ ነኝ። ለምን መረጥሽ ሶሻል ወርክ? ሶሻል ወርክን የመረጥኩት አባቴም ለመርዳት ህዝቡን ለማገልገል እና እኔ በራሴ በግሌ ወጣት ሆነው በሱስ የሚሰቃዩ ወጣትነታቸው በሱስ የጠፋ ወጣቶችን መርዳት ማገልገል ጎን ለጎን ደግሞ አባቴን መርዳት ስለሚችል ሱል እያዘንግትል ምን ደስ የደስታ አምባ ነው ወይ? በጣም ደስ ብሎኝ ነው። እግዚአብሔር በጣም ደስ ይላል። በጣም ነው የምወድሽ እጅግ በጣም ማለት ፍቅርን እየተገልጽላታል እጅግ በጣም ማለት በጣም ነው የምሳሳላት ማለት በሙሉ አይኔ ማለት የኔ አባት ለየት የሚያደርገው ከሌሎች አባቶች በጣም ዘመናዊ አባት ነው። ማለት በንግግር ያምናል። አሁን እንዲህ ወይ ምሳ ልንበላ ወይ ቡና ልንጠጣ ምናምን ቁጭ ስንል ትልቅ ልጅ ነኝ እና በቃ ወደፊት ምን አይነት ሴት መሆን እንዳለብኝ፣ በጣም ጠንካራ ሴት መሆን እንዳለብኝ፣ የራሴ የሆነ ነገር እንዲኖረኝ በጣም ነው የሚመክረኝ ምናምን። በወንድም ዙሪያ ቢሆን መሆን ያለብኝ ምን አይነት ሴት መሆን እንዳለብኝ፣ ትዳር ላይ ከገባሁ ምን አይነት ሚስት መሆን እንዳለብኝ ይመክረኛል። ልጅ ሶል በጣም መንፈሰስስ ነው። እኛ የምናውቀው ሶል ሌላ የማይታወቅ አቡ አሚራ እንደው ሁሌ ቁጣ በቀር እንደው ሌላ አታውቅም እንዴ እንዳትሉ፣ አንድ ምክር ልምከራችሁ፣ በጣም ስለሚጠቅማችሁ ከራሴ ተሞክሮ ማለት ነው። ስፔሻሊ አረብ ሀገር ለምትኖሩ እህቶቼ ይህን ቪዲዮም ደግሞ ዲዩቲ ያደርጋችሁ ስሩበት፣ ይጠቅማቸዋል። የሰው ልጅ ፍላጎት አንሊሚትድ ነው፣ ገደብ አልባ ነው። ለምሳሌ 1,000,000 ዶላር መጥቶ አሁን ቢሰጠኝ ነገ ጧት 2,000,000 እፈልጋለሁ። ፎቅ ቢኖረኝ ሌላ ፎቅ ነው የምፈልገው። ልብስ ቢኖረኝ ሌላ ልብስ እፈልጋለሁ። በቃ የሰው ልጅ ፍላጎት ገደብ አልባ ነው። የሰው ልጅ ፍላጎት እንደዚህ ገደብ አልባ በሆነበት ዓለም እየኖርን ደግሞ እናንተ ራሳችሁን ለሌሎች መስዋዕት የሆናችሁ የአረብ ሀገር እህቶቼ ራሳችሁን መጉዳት መቻል የለባችሁም። ከራስ በላይ ነፋስ ነው። ይች ምድር ባዶ ነች። ከራስህ በላይ ነፋስ ነው። ራስህን ለራስ የምታውቀው በጊዜ ተዝናና፣ በጊዜ ብላ፣ በጊዜ አግጥ፣ የሚያስፈልግህን ነገር አድርግ። መጥፎ ሱስ ውስጥ አትግባ፣ አታባክን እንጂ ራስህንማ እንደፈለግ ክፏ ብትንበል ራስን ያልተንከባከብ ማን ይንከባከብልሃል? ዳይ